አሻም ይህ የጥጉር ክዳ ፕሮግራም ነው የዛሬ እንግዲህ የኢትዮጵያ ብሔራዊ ቡድን ግጥባቂና የግብ ጠባቂው ተሰልጣኝ አሊ ረዲ ነው አሊ ረዲ በክለብ ለቡና ገበያ ለሲዳማ ቡና ሌላ አይት ነው አሊ ኦሜርላ ዋናው ነው ረሳ አንዴ ዋናው ኦሜርላ ኢትዮጵያ ቡና ሲዳማ ቡና አዲስ አበባ ከተማ አና አዲስ ከተማ ክፍለ ከተማ እና ውሃ ስራ ስፖርት እንኳን ደህና መጣህ አሊ። እንኳን ደህና ቆየ። እንግዳይ ስለሆንክ በጣም አመሰግናለሁ። እኔም አክብረህ ስለጠራኝ አመሰግናለሁ። የኳስ ሰፈር ነው የተወለድከው? ትንሿ ሪዮ ነው የምትባለው? ሪዮ ደ ጄኔሮ። ትንሿ ሪዮ ደ ጄኔሮ ትባላለች። ለምንድን ነው ሪዮ የተባለች? እንግዲህ ብዙ ተጫዋቾች ስላፈራች ነው። እንግዲህ ብራዚል ውስጥ ሪዮ ደ ጄኔሮ የሚታወቀው በኳስ ነው እና የእኛም ሰፈር የሚታወቀው ያው በኳስ ነው፣ ኳስ ሜዳ አካባቢ እና ለዛ ነው ትንሿ ሪዮ ደ ጄኔሮ የተባለችው። እዛ ሰፈር ማን ማዕከል ያደርጋል? እና ሀይሌ ካሴ ቤተሰብ በኳስ በቃ ሰፈሩም ያንቀሳቅስ ብዙ ሰው መሳለም የኳስ ሰፈር ነው ሲባል በራሱ የመጣ ይመስላል። በእና ሀይሌ ቤተሰብ የተደራጀ ይመስል ምናልባት ነው የታወቀ ነው። ከድሮ ጀምሮ እና ሀይሌ ካሴ ቤተሰብ ላይ ነው ኳስ መሰረት አድርጎ ኳስ ሜዳ ተብሎ የተጠራው። እንደውም ሀይሌ ማለት ኳስ ሜዳ ማለት ነው፣ ኳስ ሜዳ ማለት ደግሞ ሀይሌ ማለት ነው። እና እንደምታውቀው የላም ኳስ ተጫዋች ነበር ወንድሙ፣ ሀምሳልም ይጫወት ነበር፣ እንደገና ነገሪም ወሊትም ይጫወቱ ነበር። እና ኳስ ሜዳ በሀይሌ መጠራቱ ያንሰዋል ብዬ ነው የማስበው። ምክንያቱም ሀይሌ በኳስ ህይወቱን ያበላሸ ሰው ነው፣ ላይፉንም ያበላሸ ሰው ነው። እና ለኳስ ትልቅ መስዋዕትነት ከፍለዋል እነሱ ቤት ውስጥ ስፔሻል ሀይሌ ካሴ ማለት ነው። እና የታወቀ ነው በሀይሌ ካሴ ነው የሚታወቀው። ሰፈሩም የታወቀው በኳስ ነው፣ በሀይሌ ካሴም ነው የታወቀው። እና በእነ ሀይሌ ቤት መሰረት ያደረገ ነው ሰፈሩ ማለት ነው። ሰፈሩ ነው ሪዮነቱ። ሪዮነቱ ሰፈራችሁ ተከላካይ በጣም ይበዛል። ምንድን ነው ይበዛል? አሁን ለምሳሌ ሳምሶም ጆሮ ራሱ አጥቂ ነበር፣ ተከላካይ ሆነ። ብሩክ አንቶና ብሩክ አንቶና እኔ ብቻ ነኝ አጥቂ የሆንኩታል። ኪንግም አዶ ነው ነ እንግዲህ ያው ካሊድም ካሊድ ሚድፊልድ ነበር እንግዲህ በአንተ አካሄድ ወደዛ ወደዛ። ሀይሌም ራሱ ተከላካይ ነው፣ የሚድፊልድ ተከላካይ ነው፣ የሚድፊልድ ተከላካይ ነው። እና አብዛኛው ዑመር ብቻ ነው ዑመር የነበረች አጥቂ የነበረችው እንጂ በብዛት ተከላካይ ነው። ሙሉ አለም ረጋሳ አለ ሚድፊልድ፣ ቢኒያም ግስላ አለ። እነሱ ወደ እናንተ ጋር ናቸው። ያው ኳስ ሜዳን ያማከለ ስለሆነ ማለት ነው። ዮሴፍ ምናምን አማካይ ለማምጣት ብለህ ነው? ለማምጣት ነው፣ ከዛ ከላይ ሰፈር ለማምጣት ማለት ነው። እና አሉን በብዛት ለማለት ያለው እና አቦነ ማሞ የድሮችን ደግሞ ከጠራ ደግሞ እና አቦነ ማሞም አሉ። ወደ 17 ቀበሌም ከሄድክ ወደ ኮልፌም ከሄድክ ደግሞ ብዙ እነ ከበደ አይደል ያሉ እና አኗር ትልቁ አሉ ኮልፌ ምናምን 18 ማዞሪያ ምናምን እና እነ አህመድ ሙላት ምናምን አሉ። እና አካባቢው ኳስ አካባቢ ነው። ኮልፌ ይባል እንጂ ያው እኛ አካባቢ ነበር ብዙዎች መጥተው የሚጫወቱ። አሁን የእናንተን ቡድን እስኪ ነው የእናንተ የመጣችሁ አንተ የላ ነኝ ነኝ ሰፈር በጣም እያስያዛችሁ ምናምን የላ ነው አይደል ይመራችሁ? አዎ የእኛን አካባቢ እኛ ከመጣም በኋላ የላ ነበር እኛን የሚመራ ነው ያለው። እና የላ ሲመራ በገንዘብ ነበር የምንጋጠመው። እና የላ ያው እንግዲህ እዛ ሰዓት ገንዘብ ችግር ነበር እና አነስተኛ ነበረ ገቢያችን። እና ከመርካቶ ሁለት ሰው መርካቶ ከሚውል ማለት ነው እና ኳስ ከሚጫወት ባለ ሀብት ማለት ነው ሄሩ ክፍሌ መርካቶ ይውል ነበረ። ዮሴፍ ደግሞ ፒያሳ አካባቢ የሆነ ቡቲክ ይሰራ ነበረ። ሁለቱ ላይ ያደርጋል። ብሩክ አንቶና ነበረ፣ እስማኤል አህመድ ነበር። አላህ ይራማ ብሩክ አባቱ ሹፌር ናቸው። ብሩክ አንቶና ይሰርቃል ከአባቱ ይሰጡታል እ የወዱት ነበረ። እሳቸውን ኳስ ወዳሉ እንዴ? በጣም በጣም። እና እሳቸውም የሉም አሁን በህይወት እንግዲህ ነፍሳቸውን ይማረው። እና እስማኤል አህመድም ነበር አላህ ይራማው። እና እንደዛ አድርገን እንጋጠም ነበረ እና ስድስት ስድስት ኬክ ነበር የምንበላው። ስድስት ኬክ ለምን እንደምንበላ ታውቃለህ? አሪፍ ምግብ ቤት ነበረ እኛ ሰፈር፣ ምንቸት ቤት የሚባል ወጥ ከእንጀራ ከጎረቤት ነበር ይዘን የምንሄደው። ወጡ ብዙ ነው፣ እዛ መብላት አቅቶናል። እስማኤል የክርስቲያን ስጋ ስለማይበላ ለሱ ተብሎ ነበር ኬክ የምንበላው። ስድስት ስድስት ኬክ በምሪንዳ ምግብ ቤት ውስጥ ገብታችሁ የተጋጣጥም ትሉ የበሉ አሉ። ለምንድን የተጋጣጥም ያው እንግዲህ ከትሬኒንግ መጥተህ ብዙ ምግብ መብላት ግንባታ ይመስለን ነበር ዶሮ። ለካ አንድ ምሪንዳ ያወጣውን ኢነርጂ ይተካል፣ ወይንም አንድ ሙዝ ማለት ነው። እሱ በኋላ ያወቀው ነው። ከዛ ያው ስንማር ፊደል ያው እንግዲህ ስንቆጥር ማለት ነው እና ይመስለን ነበር ያው እና እንደዚህ አጥንት የበላው የተጋጣጥ የተጋጣ አይደለም የታኘ ከአጥንት ነው እና ደቋል። እና የተፈጨ ስጋ ነው የሚመስለው እና የተፈጨ ስጋ ብሎ ከበላ በኋላ ሲጠግብ ነው ያወቀው። እና ፔሌ ነው ትዝ የሚለኝ አሁንም፣ እሱም በህይወት የለም ያው ነፍሱን ይማር። ቦርዴ በእንጀራ እሱ በልቷል።
بوردي بنجر بوردي بنجر بوردي ميتاتانو ميتاتانو اندي نو بنجر انبل اما قال ما جنبات نو بقى يتقارني نجر ارغو انت لمار انا ترارروطو ممطاتو كونو انا بزا جبتو بوردي ازو كذا بنجر انا ميت ميتا سلالو اي بوردي اي انجر ابارغبت عندما ابا يتقمال بلو يون علاقم اندذا تتقمال بوردي تورو اذا سفر تتجاوتو غنزب بماسياس بام تن تارغال موبيل على متبدروبات على አው ገሪ የሚባል ነበር ገርግሽ ይባላል እና ጋዚ ቀላ ነበር እዛ ሰፈራችንና እኛ ፍራንክ የለንም ከሱ ተበደረን ነው ምን ሄደው ለመጋጠም ማለት ነውና እሱ አሁን ማታ ያስረክባል ማታ ደግሞ ያስረክባል 12 ሰዓት ላይ ስለዚህ እግድ ከተበላ ከታም ተተለት ከፍል ነው ስለዚህ ሲነጠር ወደዛ አንሄድም ሁላችንም እዚህ ነበር ምን ቆም ግን ደግሞ ነበር ተለበታ አው ከገባ ከተበላ ከታም ተተከፍል አለ እሱ ደግሞ ሂሳብ ያስረክባል ማታ እና ችግር ነበር ግን አንበላም ነበር ግን በማለቃቀስ ጎል አረ ሁሉ ነገር ጎል እናጠባለን እናሰፋል ምን እንላለን እና ግን በማለቃቀስ የታወቀ የታወቀ ነው አይ እንደው እናንተ ሰፈር ከእናንተ ወጣልኝ ማስለቃሽሩ ሰው ሰላም ማን ዘሚ ባልጅ ነበር እሱ ነው የሚመራል በቃ አንለቀም ነበር በቃ ለመመለስ ነው ለመመለስ ምክንያቱም ከተበላ ማታ ላይ ልጁ አምጣይላል አታትረክብምና ከየት ደሞ መካሪያችሁ ነው መስሪ አዎ እንዴ በጣም ያሳደገል ልጅ ነው በጣም ጥሩ ልጅ ነበር ገርግሽ ባላ አሁንም በህይወት አለ እንግዲህ በዚህ አጋጣሚ ያው ለዚህም ያበቀን አንዱ እሱ ነው ቴንክ ዩ ሪያም አጥንት ተጋጠመ አሰም እዛው ነው አብራ አደግነው እሱ ለንደን ለንደን ያለው አብራ አህመድ ይባላል ተገኘ ተብሎ ነው ተገኘ ያው በቃ ያ ምናም የተፈጨ ስጋ ብሎ ካጫወተ በኋላ ቼክ ሲያረጋ ወጤ ሲገግሪ በቃ ተበላሽ ምግብ ነው ካገኘ በቃ አይወለም ነው አዎ እንዴ ግንባታ ጥሩ አንዴ መንቻት ቤት የሚባል ቤት ገብተን ሰውየው ምግብ ምናም ይወሰድ እና እኛን አበላላችንን አይቶ ምናም ተገርሞ እንደም ያዘዘልን ሰው ይያለ ጭማሪ ምግብ ማለት ነውና ብዙ ነው ወጡ የሚቀርብልን እና እንጀራ ከቤት ዘን ይል ነበር ከውጭ ምናም ወጡ በጣም ብዙ ነበር እና አዎ እና ሰው ሶስት ብር ነው ምናም ነበር እዛ ሰዓት በጣም ተወደደ ተብሎ ማለት ነው እና ምንቸት ቤት ይባላል አሁን ግን ተቀይሮ ቡና ቤት ሆኗል ኦኬ ጥሩ ከዛ ነው ወደ ፖሊስ ሄድከው ከዛ ባንክ ቢገባውኝ አይደለም ፖሊስ ነው ሄድከው አይ ባንክ አዎ ሲ ኦሜርላ አየለ ብሩክ ነበር ኮቾ አየለ ብሩክ እና ሰፈር አዎ እኛ ሰፈር ነው እናቱ እንደውም እኛ ግቢ ነበር አየለ ኦሜርላ ነው ኦሜርላ ነው ተከላካይ ነው ተከላካይ ነው ተከላካይ ነው ሰፈር አዎ ወደ ሚድፊልዶቹ ወደ እንመጣበት አለን እዙም ተከላካይ ማለት አዎ ስነው ነው ብሎ ይዞ ነው ሄደው እኔና ሰለሞን እንደ ነበር ከዛም ነው በኦሜርላ ነው በረኛም ሆነ የጀመርኩት ለምደው በረኛው እንኳን አጥቂ ነበር ትምህርት ቤት ምናምን ጫወታው የነበረውና እዛ ሲሄድ ብዙ ተጫዋች መጥቶ ነበር ለምርጫ ማለት ነውና አንተ በቃ በረኛ ሞከራለኝ ሰለሞን ዘይ የሚባል ጓደኛዬ ነበር ለምን በረኛው ነው በቃ ያኛው ብዙ ነው ተጫዋች ለምርጫ መጣ በረኛው ትንሽ ነው ገብቷል አምስት ነው ስድስት በረኛ ነበር የመጣውና እሱ ሞከራለኝ እሱ ሞከረ እዛው ተያስኩኝ ምንን አይቱ ነው ያስኩት አንተ ያው ተሞከረን አዎ ትንሽ ምን ትሉ ነበርኛ በገንዘብ ፍንጫት ነኝ ነበርኛቸው እና እንደ ያላሩ አግባሚል የላም ገባይለኛ ግን ከዛ በተጫዋች ነው ከዛም በተያዘ የገንዘብ ጨዋታ ላይ በረኛ ነው መገባላችሁ እንዳትበሉ እንዳልነበላ ማለት ነው ምን ነው አንተ በረኛውን ለመሆን ምንም ያው እንግዲህ ከዛ በኋላ ትንሽ እንትኑ ነበርኛ አየ ሂንቱ ነበርኝና ዛም ስጫወት ምናምን እንኳን መልስ ነበር የበጎል ደሞ ስጫወት ማን ቴክኒኩ ታክቲኩን አታቀውም ነበር ግን ወንድምም በረኛ ነው አዎ ያሲን በረኛ ነበር እናት ለወንድም ይመሰላል አባስ ለንት ይመሰል ቤት አንደዛው ቤት የተከላካዩ ሳይንስ ደሞ ሰፈሩ ካንዲ ቤት ሁለት በረኛ አራ ሌላም መጣራል አለ በረኛ አሉ አራት በረኞች ነበር ወይ ቀበሌ በረኞችና እኛ ካብ በረኛም አለ ያው ትልቅ ቦታም ባይደርሱ በረኞች አሉ አብ ቢም ምናምን ሲም የተጫወቱ በረኞች አሉ እንደ ይልቃል የሚባል ይልቃል እንደም ኮች ነው አሁን አዲስ ከተማ ክፍለ ከተማ ነው ያላና ሰልጥነዋል ዳሽን ቢራ ምናምን ሲወጣ ዳሽን ቢራንም ያሰለጥን ነበር ምናምንና ይልቃንም ይባልልኝ አዎ እሱም በረኛ ነበር አረ አሉ ብዙ ሜታ ቢራም ይጫወቱ በረኞች ምናምን አሉ አዎ ሜታ ቢራ እንግዲህ እኔ እዛ ሰፈር አይደለሁ እንግዲህ አይ ሜታ ቢራ አንተን ሜታ ቢራ አልኩኝ እንደ የሐረር ቢራ ነው እዛም ይጫወት በረኛ ነበር አዎ እና በረኛም አለ ማለት ነው እና ኦሜርላን ይጀምርኩ ጥሩ እዛ እንዴት ያያዛችሁ ቁቁመትን አይተው ይፈልጉ አው አዩኝና የተሰነ ነገር ሲያዩብኝ ተፈጥሮ ወይም ጥሩ ሳለ ነበር ያው እንገራዋለን ብለው ቺፓም ነበር ምናምን ያዘ እሺ ስለ ቺፓ ንገረኝ በጣም ተወል በበረኞች አሰልጣኝ አው ቺፓ ያው የሱም አለመኖር ኦሜርላውስ አሁን ድረስ ዋጋ ያስከፈለ ነው ያለው ምንም እኛ ከወጣን በኋላ ብዙም በረኞች ከዛ አካባቢ መጥተው የሉምና ለኦሜርላ ብቻ አይደለም ለኢትዮጵያ ቡድን በረኛ የሚያፈራ አበረከተም ግን ኦሜርላውስ
በረኞችን በመግራትና ብዙ እንትን በማረግ አ በቃ ትኩረት አድርጎ ነው የሚያሰራ። ድሮ በዛ ዘመን ላይ የበረኛ ኮች አልነበረማ። እሱ የኛ ኮች ነበር፣ የበረኛ ኮች ነበርና ሜዳውም እዛው ነበር፣ ካምፑም እዛው ነበር። ያየብን ስተት ያየብን ችግር ከትሬኒንግ ምናም እየቀረፈልን ወደ ጥሩ ነገር ያመጣ። ያው ቴክኒካሉ ነገር በፕሮጀክት ደረጃ በበረኛ ደረጃ እሱ ይሰጠን ነበር። ግን እሱ ብቻ አይደለም እኮ ንጉሴም እንትናም ሹት ይመታሉ። አዎ አይ ሹት መምታቱ ሳይሆን አንተን አይቶ ምንድነው የጎደለው ብሎ የሚቀርጽ ሰው ነው የሚያስፈልገው። ገብቷል እንጂ ሹትማ አንፈለቀ ሞሽ ራሱ የሚመቱት ሹት ከባድ ነበር። ከዛ በኋላ በዛ ችግር ላይ ያው ንጉሴም ገብሬ አለ፣ ሀያለ ብሩክ አለ፣ ንጉ እንትናም አለ፣ ቺፓም አለ። ለሶስት ነው እኮ የሚያሰሩ ሶስቱም። እንደገና ማንደፍሮ ቢዎችን ስለሚያሰራ ብዙ ጊዜ እንትና አልነበረም። ሪጉሬ ገብቶም ሁሉ ተጠየቀ። አረ ተጠየቃል። እንደዚህ እኮ ብታረገው ተመለሰው ነበር ተብለ ተጠየቃልና ማን አይለቁም። በቃ ቤቱ በጣም ጥሩ ቤት ነበር። አብሶ ለበረኛ የነበረው ቤት ግን በጣም ያስለፋኒ በረኛ ነው። ኦ በጣም ማነው ካንተ ጋር ሰራይ ነበር ኡፌ ለባል። አይ አንዴ ምርጫ ነበር እንደገባውኝ ዋናው። ከዛ 83 ነበር የገባው ሲ ላይ 85 ነው 86 ዓመተ ምህረት ባንክ ቢሄድኩኝ ያው ሲ ላይ ብዙም እንትን አልነበረምና ባንክ ቢመጣበታለን። ግን እቺ እዚህ ጋር አው እኮ ከዛ ተመልሼ 86 ዓመተ ምህረት 87 ኦሜርላ ገባውኝና ዋናው ቡድን 6 በረኞች ተይዘን ያው እንግዲህ በጣም ኃይለኛ ትሬኒንግ ነው የሰራነው። ከዛ እንደገና ደግሞ የበረኛ ትሬኒንግ እንሰራ ወጣን ማለት ነው። እዛው ጋር የበረኛው ትሬኒንግ ራሱ በጣም ከባድ ነው። እሱን ሰራን። ከዛ ቁጭ ብለን እንደዚህ ያው እንጠይቃለን ስም ማን ነው ይመዘገባል አልሬዲ ያንተ ሲባል እንትና አለና ያባተ ስም ሲባል ያው ደግሞታልና በጣም አልካሚ ነው። አሁን እንደምነግር አይደለም ብረት ዘላለ ትሾል ካለ እዛ ጋር ይመታል ትሄዳለ ምናምን። በዚህ በኩል ደግሞ በቃ አየ ድንገት እንኳን ከተበላሸ ኳስ ተብሎ ኳስ የሚያቀብል ሰው አለ። ንጉሴ ገብሬ ቢደክሙ በዛኛውም ሳይድ ደግሞ የሚመታ አየል ብሩክ አለ ወይ ቺፓ ይመታል። እና አይለቁሁም በቃ በዚህና በዚህ አጣድፈው በቃ ልጁም እንትን አድርገ ግን ወደ 5 በረኞች ተይዘን ካምፕ ሁሉ ገብተን ነበረ። ሜላ ግን ፖሊስ እኔ አንድ ጊዜ አዲስ አበባ ስቴዲየም ጨዋታ ሳይ የ8 ሰዓትና 10 ሰዓት ጊዮርጊስ ከመድንም ጨዋታው የመድንም የጊዮርጊስም እንደገና ደግሞ የባንክ በረኞች አራቱም ከፖሊስ የመጡ ናቸው። አዎ እንደ በጣም ብዙ በረኛ ነበር። አዎ መላኩ፣ ከዛ በኋላ ደግሞ ቢኒያም፣ ከዛ ፈቱሽ ያለ፣ ከዛ በኋላ ቻላቸውም አለ። በጣም ብዙ በረኞች ነበር በብሔራዊ ደረጃ የሚያስፈራ ነበር። በጣም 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 ብዙ በረኛ ነበር። በጣም በጣም አሁን አይቼ ባንክ ሄደ በኋላ እኛም ከወጣን በኋላ በቃ እነ ንጉሴም ገብሬ ቲሙን ከለቀቁት በኋላ መቀዛቀዞች ይታያል። ስቲልም ላይም ታችም ይሁን ምንም አቀው ኢንፎርሜሽን የለምና ብዙም በረኛ አልመጣም። እዛው እንትን እያደረግ በኋላ ሸራ ጫማ ይሰጣል ተባለ። ሲ ላይ ነዋ እኮ ሲ ላይ እኔ ተከለከልኩኝ። ለምን ትሬኒንግ አልመጣ? መጀመሪያ እንትን ብለህ ነበር ጓጉቶ ነበር እንዴ? በደምብ በነጋቶ ነው የሚሰጠው። በዛ ሰዓት ሸራ ጫማ እኮ በቃ ከስኒከር እኮ ይበልጣል። አሁን መሲ ከሚያደርገው ጫማ ሁሉ ይበልጣል እኮ እንዴ። የዛ ሰዓት ሸራ ጫማ ቢሰጠ አስበው። መጀመሪያ 3 ቀን የክት ታደርገዋለህ ምላሱን ገልብጠ ማለት ነው፣ እንደዚህ አድርገህ ማለት ነው። ከዛ በኋላ ትሬኒንግ መሰራበት ያ ሁሉ ተከለ። አይ ዶንት ኖ ለምን እንደከለከለኝ አላውቅም። አየለ ብሩክ ቲሙ ላይ ነበርኩኝ ነበርኩኝ አንተ አትወስድም ተባልኩኝ። አለቀስክ? አይ ያለቀስኩ እንኳን አይመስለኝም። አይ ምን ለመሰለህ፣ ከዛ ይበል እኔ 100 ብር ጊዜ ነበር 35 ብር ነው ሸራ የሚሸጠው። ከለከለኝ። አይ ዶንት ኖ ለምን እንደሆነ ብቻ አላውቅም፣ ተከለከልኩ። ምን አድርጌ እንደሆነ አላውቅም። እና የመጀመሪያ ጊዜ ሲ ላይ ጫማ የተሰጠው የዛን ወቅት ነው። ከዛ በኋላ ተሰጥቶ አያውቅም። እሱንም አጣሁ። አዎ እሱን ተከለከልኩኝ። ከዛ በአመቱ ነው እኮ ወደ እንትን ሄድኩት። ቆጥለህ ሄድክ? አዎ ወደ ባንክ ሄድኩ። ወይ ከመሄድ በፊት ግን የሆነ ነገር ትዝ ብሎ ነበረ። ትምህርት ቤት 20 ቀን ቀረኝ ይባላል። እና ደብዳቤ አጽፌ ከመውጣት በፊት አንተን ትምህርት ያው እንትን እያደረግን ነበር የምንሄደው። ገብቶሃል? ከትምህርት ቤት እየቀረን ነበር ትሬኒንግ የምንሄደው። እና 20 ቀን ከሞላ ትባረራለህ ከትምህርት ቤት እና ወይንም ከቀረህበት ቦታ አምጣ ትባላለህ። እና እኔ በቢጫ ወረቀት ላይ በፖሊስ አርማ ያለው ወረቀት አጽፌ እኛ አባል ነው እንደዚህ ሰራተኛ ነው ምናምን ምናምን ተብሎ ተጽፎልኝ ገባሁኝ። አስደነገጥካቸዋል? አዎ እንዴ ታዲያ ሲያዩም 64 ቁጥር ነበርክ መሰለኝ ክፍሌ ምን ቢ ነው ምናምን የሆነ ብቻ ቢ 64 ይዘሉታል የፖሊስ ነው ተብሎ አዎ የክፍል ቁጥሬ እንትን የትምህርት ቤት የምጠራበት ቁጥር እንደዛ አካባቢ ነበረ እና አንተ ደብዳቤዋቸው በቃ ከባድ ነው ተብሎ እዛ እንደምሰራ ምናምን አወቁ ያው ኳስ ተጫዋች ከዛ ለትምህርት ቤት መጫወት ጀመረ
በደብዳቤው በፖሊስ ደግሞ ከዛ አወቁንና ትምርት ቤትም ተጫውቶ ተባለ ትምርት ቤትም በረኛት ዋንጫው ሁሉ በልተን ተከልክለናል ለምን ክለብ አለው ተብዬ ነው ሲዛ ሰለምጫውት ክለብ አለው ተብዬ ጎሪም መልሼ አዲስ ከተማ ጋር ተጫውታል በሳምሶን አይቱ ሰውዬ ይዞ ይዞ ጭቅጭቅ ተነስተው በቃ እንትን ተብሎ ሌላ ግዜ ተሸለማላችሁ ተብሎ ሄደን ማለትና ታውቆ በደብዳቤው ታውቆ እዛ ጫውት ነበር አኔ እዛ እንደምጫውት ደግሞ አንዳንድ ልጆች ያውቁ ነበር ነው አዛ ትሬኒንግ ነው እንጂ ምን ሰራው እንጂ እንደ ክለብም እኮ አይደለም የታያዝ ነው ውድድርም አልነበረ ሜሲ ውድድር ታዲያ ለምን በኋላ ተሰጣችሁ አልተሰጠንም ከዛ በኋላስ ማን ይጠይቃል እኔም ወደ ዋናው ቡድን ሄድኩኝ ምናምን ለነገው እንጠይቃቸዋለን እንጠይቃቸዋለን ወይስ ያለውን እዚህ ባንክ ሄድክ በሸራጫ ሞተ በሳይት ባንክ ሄድክ ባንክ ገባ የመጀመሪያ ቀን ተሰላፊ ይሆንክ የመጀመሪያ ጌም ፋሲል ነበር የሚገባው መሰለኝ ፋሲል አወቃት አለ ድሪብ እሷ ነበር የምትገባው አይ ቲንክ ወረቀቷን አላለቀ መሰለኝ እኔ ገባውኝና ከክራይ ቤት ጋር ነበር ጨዋታና አላለባት ተሸነፈ ብሎ አላለባት አይደለም አይ አምስት አላለባት አራት ማል ገባበት እስከረፍት አንድ ልጅ ነው አራት ያገባው አለ አዎ አንድ ልጅ አራት ያገባ አራት በላይ ብዙ ነው የገባው አለ እሺ መጀመሪያ አገባበን እንየው አንተ መጀመሪያ አዲስ አበባ ስቴዲየም አታውቀው አዎ አይ እኔ ገና የመጀመሪያዬ ነው እሱማ አዲስ አበባ ስቴዲየም ስንገባ የመጀመሪያዬ ነው በባንክ ቢን የገባሁት ከክራይ ቤት መጀመሪያ ምግብ በላ ደስ አለ ፓስታ አይ ምግብማ ከዛ ፊትም ትሬኒንግ ላይ እንበላ ነበር አይደለም እዚህ እኮ ባንክ ላይ በላ እኮ ከዛ ፊት ትሬኒንግ ነበርና እንደውም ያለ ትሬኒንግ ነው ጌም ይገባል ፋሲል ፓስታ በፋስታ ይበላም ነው ብሉ ዳቦ ሰጥ አይሰጣን ነበር ፋሲል በረኛው እንዴት ስንዴ በስንዴ እንዴት ይበላል ብሎ እሱ ዳቦ በፓስታ ይበላም ነበርና እሱ በላ የሱን ዳቦኛ ነበር መንበላ እሺ ከዛ በኋላ ጨዋታ ገባን ማለት ነው አሁን አንተ ድንገት ነው የገባው አይ ቲንክ ከአንተው ሐሳብ የተቀየረው ከዛ በኋላ መሰለኝ ፋሲል ተሰላፊ እንደሆነ ነበር እኔ ማቀው እሱ ሁለተኛ ዲቪዥን ተጫውቷል ተብሎ ወረቀት ምናምን አይነት ነገር መሰለኝ ከዛ ድንገት ከዛ ነው ገባ ተባልኩኝ ማለት ነው ከዛ አረፍተ ነው ተቀየርኩ ተቀየረው ይችላል ገባ ገባ ሳሩን ነጭ የፈረንጅ ሳር ብለ ሳሩን ነጭ ምን ተደገፍክ ለካ አሊ ረዲ ብለ ቋሚ ብለ ጻፍክ በግር አረ አላደረኩ አረ ጽፋል አሊ ረዲ ብለ ቋሚ ብለ ጻፍክ ሳሩን ነካል እንግዲህ አሁን 83 በኢትዮጵያ ስንት አመት ማለት ነው ይሄ ስንት አመት ነው ወርተ? ያ 20 ምናምን አመት ማለት ነው። ስንት አመት ወርተናል? አይ ዶንት ኖ እንደዛ ተዛ አይለኝም ብቻ እኔ ጎል እንደገባብኝ ነው ማቀው አራት ጎል ገብቶብኝ እንደተቀየርኩኝ መለጋት ሁሉ አቅቶ ልጁ ግር ሰር ነው ያስቀመከው በኋላ ልጁ ልጆቹ ወተት የበራኛው ምቱ ተብሎ ሲታይ ቁመት ምናምን ታይቶ ለወደፊቱ ተስፋ አለው ምናምን ተብሎ በረፍ ተቀነስክ ተቀየርኩኝ አልተቀየርክም ተቀነስክ መቀየር እኮ ተቀየረ ከዛ በኋላ ከተቀየርኩኝ በኋላ ይሁን አሉ ነው ብቻ መቀየሬ ትዝ ይለኛል ወይንም ከዛ በኋላማ ተቀነስኩኝ በሳምንቱ ነው በሆነ በሳምንቱ አይደለም በቃ በዛው ይሄ አይ በሳምንቱ አሰልጣኝ ኮች እንደውም ደሞዜን ተሰጥቶኝ እንደውም ማን ነበር ምንቼ ነው ምናም ይባል ልጅ የጨርቆስ ልጅ እንትና ወንድም የቀስቲ ወንድም እሱ ነበር ካፕቴናችንና ንገረው ተብሎ እሱ ደንግጦ መንገር ሁሉ ፈርቶ ትሬኒንግ ሰራ አው ሰርተናል እሱ ፈርቶ ነው እሺ አው ምሳበልተ ምናም ኮጣን በኋላ በረ ንገረው ተብሎ እንዴት ብሎ ይንገረኝና ዋናው ባንክ አለ አይደል እዚህ እንትን ጋር ያለው በዋናው ባንክ በኩል ስንወጣ በጀርባ ነው እንትናችን ከበላን በኋላ በባሉ አለ ከዛ አይ በቃ ተምጣ ተብለሃል ምናምን አለኝና አረ ምንም ችግር የለውም አልኩት አረ ምንም ችግር የለውም እኔ እንኳን 100 ብር ተሰጠኝ ደሞዝ 100 ነበር ከዛ ሄድኩኝ ማለት ነው በአመቱ ኦሜድላ ዋናው ቡድን ገባሁኝ ማለት ነው አይ የት ሄድክ ምናምን ተብላ ጠየቁ ወራኮ ባንቴ ተነሳ አየለው እኮ ከዛ በአመቱ ያብቷል በጣም በቃ እንተን አርጌ ወጣሁኝ ማለት ነው ወጣት ቡድን ምናምን ኬንያ ሁሉ ይለን ዋንጫ በላን አዲስ አበባ ምርጥ ሁሉ ዋንጫ በላን አዲስ አበባ እንዳልተሰለፈን ጸንካዛ ምን ይጫወተው አዲስ አበባ ምርጥ ሁሉ ዋንጫ በላን ኬንያ ዋንጫ በላን ወጥዋል አይደል ኖ ኖ ኖ ይዘራው ነው እንዴልከው ታዲያ 86 ባንክ ተቀነስኩኝ 87 ነው የሚላል መጀመሪያ ስትቀነስ ሰፈር የሆነ ሰው ተበቃል የላና ወደፊት በጣም ትልቅ በረኛ ይወጣል አለ ወደፊት ታዋቂ በረኛ ሰለምተውን እንትን ሞራል ሰጠ እንዴ በጣም እንትን እንዳትላለኝ እንዳትገረም ምናምን አለኝ ኦኬ ሻልኩት እና ወስዱ ልማ ሰለጥል ነበር ታዲያ ከዛ በኋላ ያው ከነሱ ጋር አው ይሄድኩ ሰራለው ጌምም እናረጋለን በገንዘብ ምናምን እንደገና ለብቻችን ኳስ ሜዳ ላይ እንሰራ ነበር ቅጣት ምት ይመታልኛል እንደዚህ ያርግ እንደዚህ ብለቅ ላይ ነበር ከዛ በኋላ ቆ በቃ ኦሜላ ኦሜላ እንዴ ሶሜላ ቡድን ግለጽልኝ አሁን ኦሜላ ቡድን በእናንተ ጊዜ ነበር 88 89 ነበር ቡድን በጣም ጠንካራ ቡድን ነበር ትልልቆቹ ከነ ጎርጊስ እንደ ቡናን ሁሉ ያስቸግራል ትልልቅ ቡናን አራት ለባዶ አሸነፈ
ጉርጊሽን ማሸነፋችሁ ከዛ በኋላ ከዛ በኋላ ኦሜድላ ገባን ኦሜድላ እንደ አዲስ ነበር የተመሰረተው እንደ አዲስ በቃ አንፎም የነበረ ጊዜ ነው አለፎም ሐላፊ ሆኖ መጣ እና አንዋር ምናምን ኤልፓ ምናምን ገቦ እና አንዋርም ቡድን ከዛ ፍት እኮ ኃይለኛ ቡድን ነበር አንዋር በላያ ፋሲል ምናምን የነበሩ ጊዜ በጣም ኃይለኛ ቡድን ንጉሴ በረኛ የነበረ ጊዜ ንጉሴ ቱሉ ኃይለኛ ቡድን ነበር እዛ ሰዓት እንደውም ከባቡር ጋር ነው ምናምን ለሞጣ ሲጫወት ወደቆ ነበር የነበረ ጊዜ ነው ሃይለዲን አው ሃይለዲን ነበር ሃይለዲን ነበር ኃይለኛ ቡድን ነበር እንደ እነ ደንቁ ገበየው ምናምን እነሱ ነው ኃይለኛ ቡድን ነበር ደግሞ የናተ በጣም ይገዛ ከዛ ደግሞ የኛ ቡድን ደግሞ በደንብ ተደርጎ ደግሞ ቢልድ አድርጎ መጣ እነ ፈለቀ ሞሼ እነ ሰለሞን ጉራጌው ተስፋ ፈጠነም ነበር እዛ ሰው ውስጥም ነበር እሱ ቋሚ ነበር እና ኃይለኛ ቡድን ሆነ የኛ ራሱ እነ ሐምዛ እነ ማሙሻ በራ እናንተ እየታመረ ምናምን ደረጃ ነበር አው ደሬ በጣም ይዘፍን ነበር መኪና ታዲያ እንትን ፉቲንግ ሄደን ወደ የሺ ደበል ጫካው ሄደን ስንመለስ እሱ ነው የዛፈን ያወጣ ወደ ካምፕ ምንመለስ ጨዋታ ማሸነፈ ሰነል በፖሊስ ማመኪና እሱ ነበር ዛፈን ስትመጡ ደግሞ በጣም ደስ ይል ነበር የፖሊስ ታጅበ በሞተረኛ ምናምን ሹፌሯ ማረማን ልብስ አድርጋ ግጥም አድርጋ በቃ በሞተረኛ ነበር መጡ በሞተረኛ ነበር ከዛ ከኛ ፊል ላይ ከኛ ጀርባ ላይ ደነነቶች ምናምን ደነነቶች ይመጣ አንዴ በጣም ብዙ ሰው ነበር የሚመጣ በጣም ፖሊስ በጣም ተነሳሽነቱ በጣም እንትን ያለ ኃይለኛ ሆኖ ነበር እንደውም ታስታውሳለ ከጎርክስ ጋር ስትጫወቱ አንዱ ጫማው ሮሮ መጣ በረባርሶ በረባርሶ ለምን እንደነበር እንዴት ነው እዛ ጋር ያደረሰው አይ እንትን ነው ኳስ ድሮ አሁን ኳስ ከኋላ ያቀብለዋል አይደል ድሮ እንደዛ የለም ኳስ ይወጣ ሄደ ነው አንተም ታመጣውና ተመቶ እዛኛው ሽቦ ጋር ሳፉ እንትኑ ሰዓቱ ጋር ይደዋል እኮ ዳፉ ጋር ከዛ ይጄ ያው ቀስ ብዬ ሳመጣ አንዱ ያው ተናዶ ነው ያወረወረብ በረባርሶ አንድ እግር አንድ እግር ነው አለ መሰለኝ ጌታ አይ አንድ እግር ከዛ ከልጁን እንደውም እንትን ሳይሉት ይቀርብ ነው ፖሊሶች ምናምን ያዙት ለምን አንድ እግር በረባርሶ ተፈልገዛ አያረገ እሱ እየተጫወተ ስለነበር ባላውቁም ግን አስተውሰም ገባ እሱ ያ ይመጣል ብሎ ሲሄድ በዚህኛው ተያዘ ይዘውት ሄዱ ነበር አይ ይዘውት ሄዱ ነበር አይ አሸታ አሸታ ደረ አይ አይቀርለትም ያኔ በጣም ጠንካራ ቡድን ነበር በጣም በጣም ግን ደሞዛችሁ ምንም ነገር አነስተኛ ነበር እኔ ደሞዜ 200 ነው ከዛም ላይ 50 ብር እቁብ ገባሁኝ 150 እንትንም አለ ወዱቤት በላል ወዱቤ እዛ ጁስ ቤት ነበር ነበር ነው ጁስ አንተን ጁስ አቮካዶ በአፈሬ ቢጫ አፈር ዳቦ አለ አዎ ተፈርምና ተፈላለ ምክንያቱም 25 ተጫዋች ይኖርና ግን ካምፑስ ያለው 26 27 28 እስከ 30 ይሄዳል ምግብ ሼር ይደረጋል ምግብ ሼር ነው የምታደርገው ገብቷል ደሞ ይዛታ ደሞ አይድሚያችን ምናምን አፒታታችን ጥሩ ነበርና ምሰራውም ትሬኒንግ ደሞ ሃርድ ነው ገብቷል ካልበላ በጣም ነው የሚከብደውና አይበቃንም ነበርና 11 ሰዓት ላይ ምናምን ረፍት ስንወጣ ወክስ እንሄድ ምን ትበላለህ በጣም ደሞ የርባ ተኝተህ ስትነሳ እዛ ጁስ አለ ያዛ ፈረመ መብላት ነው እንግዲህ ወሩ ላይ ስንት ብር እንደሚመጣ አይታወቅም እና እኔ ደሞዜ ራሱ 200 ነበር እና 150 ነው የሚቀረኝ 50 ብር ቁብ ገብቻለሁ ቁብ ለምድ ለስኒከር ነው አስኒከር ነው ያዛ አስኒከር ገዛ እና እዛ እንደዛም በላ ነበር እና እዛ ደግሞ ቅዳሜ ቅዳሜ ነው ምናም በግ ምናም ይተራ ሐለፈው ይዞ ይመጣል ብር ይሰጣቸዋል አይደል ብር የሚሰጣን በጨዋታ ነው በአንድ ጌም 30 ብር ወይ 40 ብር ይታሰብልና ከኪሱን የሚሰጠው ሐለፈው አዎ ከራሱ ከኪሱ ነው የሚሰጠው ግን እንትን ይደረጋል በኋላ ላይ ይወራረዳል እሱ ልክ ጨዋታው ሲያልቅ አምጥቶ በተጫዋች በ18 በ20 ተጫዋች ልክ ለተስፋ የፈጠነ ይሰጠዋል 20 ብር 30 ብር 30 ብር ከዛ ድርሻችን ይሰጠናል ያው ከጨዋታው ፊት በግ ያርዳል ለአመተኪያ የሚሄድ ካለ ይሄዳል እኛም ያው ወደ ጁስ ቤት ነው የምንሄደው እንትኑ የበጉ እንዴት መሰለ ቅዳሜ ቅዳሜ ለምሳ የሚታረደው በግ እንደ ጌት ቱጌዘር ነገር ነው የሚደረገው ጥብስ ነገር ምናም ተዘርጎ ተደርጎ ምናምን አለፈውም ይመጣል ኮሚቴዎችም ይመጣሉ ምናምን እነ ገዛው ዳኛ የዛ ሰዓት ጋዜጠኛው ምናምን አልሞተም ነበር ምናምንና እሱም ይመጣ ነበር ብዙ ብቻ ባለስልጣኖች ይመጡ ነበር በሰዓቱና በታይሙ እና በቃ እንደዛ ይደረጋል ፔፕሲ ምናምን ይደረጋልና ለውር ጨዋታ በቃ እንትን ታረጋለ እና እንደዛ ያረግ ነበር አለፈውም ይያለ ጥሩ ነገር ነበር ቲሙ ላይ ምናምን አሁን ምንድነው ኦሜድላ ስንት ማይታወቁንም ፕሪሚየር ሊግ ገቦ ኦሜድላ ኢትዮጵያ ሻምፒዮን ነው በአፍሪካ ክለብ ሻምፒዮና መጀመሪያ ወጣ አሸነፈ ሜድላ ነው በኢትዮጵያ እግር ኳስ ብዙ ተጫዋች ለብሔራዊ ቡድን አስመጣ ነው አሁን ብሔራዊ ቡድን የሆነ ጉድለት ያመጣ እኮ ነው የሚመስለው ለምንድን ነው ሆኖ ሜድላ ችግር ሁሉ የምታገኛቸው ሰዎች የሉም የምትነጋገራቸው እኔ አሁን የሜድላን ሰዎች ብዙም አላገኘም ግን ከሜድላ በፊት ከዚህ ሀገር ከመውጣት በፊት የፖሊስ ኮሚሽነር የነበረው ወርቅነህ ገበየሁ በነበረበት ሰዓት የቀድሞ ሜድላን ወደ ቀድሞ ስሙ ለመመለስ በሚል ሙዚቃና እግር ኳስ ሙዚቃውንና እግር ኳሱን የነበሩትን አሁን ከሙዚቀኞች ያው እነገ ደበሽም ነበረ አትሌቲክስም ላይ እና ኃይሌ ነበሩ ኃይሌ እንደውም ማሊያም ታቸላት ተሳሳተ አዛ ስንጫወት ነው አንዴ ነጩ ማሊያውን ስቱደንት ሆኖ ላይ ያለው ኃይሌ ይገዛልን ማሊያ ነጩ ማሊያ ሲጡ እና የዛ ሰዓት ጠርቶን
እዚ ፖሊስ ኮሚሽነር ተልቆ ሜክሲኮ ጋር ያለው አይደል እዛ ሰብሰባ አድርገን ነበርና ሰውየው ትንሽ ለኳስ ምናም ጥሩ ነገር ነበርው በሰዓቱ እና ወደ ቀድሞ ስሙ ለመመለስ ብዙ ነገር ለማድረግ ታስቦ ነበር አይደል ነው አላቀም ከዛ በኋላ ለምን እንዳልቀጠለ ከዛ በኋላ ያ ሰውየውም ተነስተው ወደ ሌላ አካባቢ ሄደ እስቲልም እንደዛው ነው ያለውና አሁንም በቅርቡ ምናምን እንደዚህ አይነት ነገሮች ታስቧል ምናም ይባል ወሬ ሰምቻለሁ ግን እስካሁን ድረስ ምንም ያዩት ነገር የለም ይመጭ ችግር ያለ አይመስለኝም አንደ ኡሜርላ እንዴት መሰለህ አሁን ፖሊስ ድሮ አዲስ አበባ ፖሊስ ሚልም መጣ መሰለኝ ተከፈለ መሰለኝ ፌደራል ፖሊስ አዲስ አበባ ፖሊስ ሚል ተከፈለ መሰለኝና አይ ቲንክ ስትከፈል ያው ባጀቱም ይቀንሳል አዲስ አበባ ፖሊስ አዲስ አበባ ፖሊስ ነው አዲስ አበባ ፖሊስ የሚባልም ቡድን አለ መሰለኝ ኡሜርላ ምራቱን የቻለ ቡድን አለ መሰለኝ ፌደራል ፖሊስ እናም ተብሎ እንደዛ አይ ቲንክ ሐላፊዎች ቢኖሩ ገንዘብ ይጣፋል መሰለኝ ማለት በእናንተ ጊዜ እኮ ገንዘብ አልነበረም አልነበረም እ 200 ብር ደሞ ዘይ አይወጡ ነው የምትበሉት አይደል እንዴ ከጨዋታ በኋላ ምን የመሰለ ቀይወጥ ተሸፋፍ ነው ይሰጣል ከዛ ግን አየ እንዳልኩ ጓደኞች አሉ ባጀት ያልወጣላቸው ምናምን ለምሳሌ አራት ከሆነን ስድስት እንሆናለን ጓደኞች ሌላ ምንጀር ይጨመረና እንደዛ ምን እንጠቀም ነበርና በቂ አይደለም በቂ አይደለም ግን ተነሳሽነት ነበር በደም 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 የቲምን ፍቅር ነበር እኔ በጣም እንጂ በጣም በጣም ነበረው ሜዳሊያ ያለው ደግሞ በቃ እንደ በጣም አይለኛ እንት ነበር ሳይ ፈጠነ አስተውሳሉና አንድ ሰው እንዳይረግጥ ይል ነበር አዎ እንደ ሚሊተሪ ቤት ትንሽ ዱላ ስለነበረ የተለመደ ስለሆነ ብዙዎቹ ግን ይፈሩት ነበር ቲሙ እንደዚህ ይራገጥ ቡድን ይመስላቸው ነበር ግን በጣም ኳስ የሚጫወት ቡድን ነው በጣም ከማንኛውም ተጫዋች እኩል እያንዳንዱ ወስረብን ተምታረገው ባላንስም ያደርግ ነው ያው አንዳንድ ተጫዋች ደግሞ በተፈጥሮም ይራገጥ ሊኖር ይችላል ግን በጣም ኃይለኛ ቡድን ነበር ማንንም ቡድን አስቸገር ነበር ወንጊስም ቡናንም ምናምን ሁለተኛውን እንኳን ይጨርስ ነው ፖሊስ አሁን እንግዲህ ጊዮርጊስ አለ መብራት ያላለ ምናምን ምድር ጦርና ፖሊስ ነው የሚታወቁት አሁን ምድር ጦር መከላከያ ተብሎ አለ ግን የቀረው ደግሞ ኦሜድላል እና ትልቅ በጣም እንደ መለወጥ የሚቻልበት ክለብ ሜዳ የሌላቸው ክለቦች እኮ ቡድን አላቸው ጥሩ ቡድን ካምፕስ ካምፕራሱ እንኳን ነበርም አንነበርም ማንንም እኮ ካምፓ ቡናም እኮ ካምፓ ነበር በኋላ እኮ ነው ከዛ በኋላ እኮ ነው እንትን የሆነው እና ካምፑ ደግሞ በጣም ያው ዘመናዊ አይደለም ሜዳ አለ የራሱ ግቢ አለ እኮ በጣም ትልቅ ግቢ እኮ ነው ያለው ዘመናዊ ማድረግ ይቻላል እኮ ይቻላል ምንም እኮ ችግር የለውም ዘመናዊ አድርጎ አይ ቲንክ ያው ፍላጎት ያለው ሰው ታሪኩንም ያለማወቅ መሰለኝ አለማወቅ ነው አንዳንዶቹ አለማወቅ አሁን ግዛው እንትና ያልከው ወርቅነህ ገበየሁ ትንሽ ታሪኩም ነበረው ሲናገር ምናምን እዛ ቀን ሰምቼዋለሁና ሙዚቃውን ድሮ አሁን አገሪቷ ላይ ያሉ ዘፋኞች ምናምን የወጡበት ትልልቅ ዘፋኞች ምናምን እንደምታውቀው አንተ በእግር ኳስ ደግሞ ንጉስ ነው ይመስል ቡጊ ቡጊ ደነስክበት ነው አንተ እና አንተና ራሱ የቴዲ አፍሮ አባት ራሱ ጋዜጠኛ አዎ ፖሊስ ነበር ቴዲ አዎ ቴዲ ደግሞ ለኛ ነው አየ ከበኛ ግዴ መጣ ነውና እሱም ይግባ ነው አዎ እንዴ ይገባል እንጂ እና ከተጋገዙ መምጣት ይችላል ብዙ ነገር ማምጣት መስራት ይችላል በደም በደም ጥሩ ፖሊስ ቤት እንደዚሁ እናያዘውና እንደያዘው ገና አንተና እንዳላለና አምሳ ፖሊስ አበታሰረ ነበር አዎ ድሮ ነው ከኳስ በፊት እስቲ እንየው ምንድነው ነገር አንተን ነው ስቴዲየሙን ገብተን ከኛ ሰፈር ጋር ማጭበርበር ነው ማጭበርበር አዎ ከሰፈር ጋር 35 ቁጥርን ይዘን ሜክሲኮ ጋር እንወርድና ከዛን ወደ ስቴዲየሙ እንሄዳለን ተማሪ ያላችሁ ተማሪ ነን አሁንና ያው ፍራንክ የለም ስቴዲየሙ ያዝ ነው አንድ ብር ምናምን ነው ያለውን ደሞ ትርፍ ነገር ካለ 10 15 ሳንቲም 20 ካለ ደሞ ስትወጣን ቦቲ ተበላለ ከዛ መተን እዛው ጋር ነው ሜዳዋለች አይደል እቺ ሜዳዋለ እዛ ጋር 35 ቁጥር ነው እንጠብቀውና ትኬት ሲወርድ ሰው ይሰጣል ትገባለ ማለት ነው ወደ መሳለሚያት ሄዳለ ወደ መሳለሚያት ሄዳለና ብዙ ሰው የዛ ሰዓት አልወረደምና አንድ አሳለፍን መሸ ምክንያቱም ይሰጠን ትኬት አጣለ ሲወርድ ነው ትኬት የምትቀበለ ከሚወርደው ሰው ተቀብለ ትገባለ አሁን የወረደው ሰው ትንሽ ነው ምክንያቱም ሁሉም ከስቴዲየም ስለመጣ ከእንትን ከቄራ ነው መሰለኝ መስመጣው የሚወርደው ሰው የለም ስለዚህ ምን ብለን ንግባል ከዛ ቆየን ማለት ነው የሚቀጥለውን ጠብቅ ተብለው መሸ ስትመጣ ገብተዋል ኧረ ይሄማ ተባለና ብንጠብቅ አሁንም ምንም የለም ከዛ ዝም ብለን ገባን ማለት ነው ብዙ ሰው የገባው ያልከፈለ እኛ የከፈለ መስሎን አለካ ከዛ ትንትኗ ትኬት ትንትኗ ለሹፌሩ ነገረችው ማንም ሰው አልከፈለም ቀጥታ ወደ ጣቢያ ሄድ አለችው አምስያ ፖሊስ ጣቢያ ደግሞ ከሱ ከፍ ብሏል ደባ ማለት ነው ከዛ ትኬት ያላደ እየተፈለገ አቆዩን ማለት ነው ማሺ 5 ሰዓት ማታ ሆነብኝ ዋይስ ሌሎች ሲለቀቁ ቋንታ አልተለቀቀ አዎ ከዛ ማን ያው እንግዲህ ገሰፍ ብያለሁ ምናምን ከዛ በቃ ዱርዬ ምናምን መስያቸዋለሁ አረ እኔ ወደ ቤት ለመሄድ ነው ፍራንክ የለኝም እንደዚህ ነው ምናምን አልኩኝ እስከ 5 ሰዓት አቆዩ
ከዛ ሳስልክ የለም እናም የት ትደውላል ይወለ ሰው መጥቶ ምንድነው ብሎ ጠይቃል ከዛ ቁጭ አርገውን ቆረሰውኛል እንደዚህ ገብተነው ደረጃ ነገር አላት መሰለኝ ትዝትለኛለችና እንደዚህ አርገውን ቁጭ አርገውኛልና ሰራስተውኛል በቃ ፖሊሶቹም ከዛ አንዱ ሲገብ ምንድነው አንተ ምናምን አለ አይ እንደዚህ አቆየሰ ሂዲዲና ናውታ ነይ ምን ይመስላል ምናምን አይነት ነገር ብሎ አሬ ከዛ ይሮጥኩኝ ሰፈር ገባሁ ቤት ማታ 5 ሰዓት ሆኗል እኮ ከዛ ቤት ስገባ ምንድነው የት ነበርክ አይ ሰዶም እጂ እንደዚህ አረግ ምናምን ብያው አታለልኩኝ ማለት ነው ፈርክ ትከስ አልቀበል አለልም ብቻ ከዛ ያቺ ነገር በዛች አለፈችልኝ ከዛ በኋላ በቃ ከዛ ቀየረን አቅጣጫ ማለት ነው በተክላይ ማለት አድርገን ቁልቁለቷን ወርደን በእንትኖቹ በጎላ በኩል ስቴዲየም ገባንሰን መጣን በዛው እንደዛ ጀመረ ሲው አውቶቡስ እንትቀረ ይላክዚ ፖሊስ ጋር ይደተ ከዛ በኋላ ያው ተደባድባል ተብዬ ሁለቴ ምናም ታሰረያለ ገነ ፍር ሳይሆን ያው በዋስ ነው ከኮምቦ ስትራይከር ነው አንዴ ኮምቦ ስትራይከርና አሰልጣኝ ሆኜ ደግሞ አ ከማጋ ነው አንድ ደጋፊ ነው ያው ሰውታ ምናም ግን እዚህ ኮምቦ ስትራይከሩ የኮምቦ ስትራይከሩ እኮ ነው ያደለው አስፕሬላ ነው እኮ የተማታው አስፕሬላ ከዛ በፊት አንድ ጋዜጣ ላይ ሰለራሱ ሰለይው ታሪኩ ምናምን ታስሮ ነበር ድሮ ክለብ ከመግባት በፊትና ሰው በመጥረቢያ ተማተው ምናምንና ያ ጋዜጣ ላይ ወጥቶ ነበር እና ልጁ እነን ካልኩኝ ጨርሰኛል ብሎ ነው መሰለኝ አሊን አለ እሱ ሰው ላይ ነው የመጣኝ አሊን የመጣኝ ብሎ ሄዶ ከሰሰኝ ማለት ነውና ጨርቆስ ነው የተከሰሰው ጨርቆስ ደግሞ ያሉት ፖሊሶች አላቀም ከሰሳሉት ከሰሰኝ ከዛ ሲሄድ ግን እዛ እስከ 9 ሰዓት ቆየሁኝ በዋስ እንትን አስወጣኝ መንግስቱ እዛ አንድ ግርግስ ደጋፊ ምግብ ሲያመላልስ አሁን እንትና ሞቷል አሁን የለም በህይወት እሱ ልጅ አይቶ ምግብ አይቶ ይያ አዎ ስጋባ እሱ ነበር ከዛ እሱ ማናግሮት እንትናን ሄዶ ያናገረው እሱ ነው መንግስቱን ምግብ እናመላ መጥቶልኝ ከዛ ዋስ መታወቂያ የሊብሬ ዋስ ባለ ወጣ ጥሩ እዛ እንግዲህ ፖሊስ ሊሆንና መውጣ ፈልክ እና ቡና ገበያ ለመግባት ተነጋገርክ እዚሁ 200 ብር ነው ደሞዝ ሺ ብር ሲሉ ነፈስካ አው ግን ዋናው ቡድን ስጋባ 600 ብር ሆነልኝ ለሞት ኦኬ ግን ያው እሱም በቂ አይደለም ግን ወደ ቡና መሄድ ፈለኩ ምክንያቱም ያው የተሻለው ቡና አብደላ ነው ተነጋግረ አብደላ አብደላ አብደላን አንደው የሱ ጓደኛ ነበር አሁን ካናዳ ባለፈው አግኝቻለሁ እዛ አሜሪካ ላይ መጥቶ እሺ ሁለቱ ናቸው መጥቶ አናጋገሩ ሚሊፎን የሚባል ኬክ ቤት ነበር እዛ ጦር አይሎች ጁስ በነጻ አ ጁስ በነጻ ኬክ በነጻ 11 11 ሰዓት ላይ ጠብቀን በዛ ሰዓት በቃ ፊርማስ አልፈርም ነው ቀረ ከዛ በኋላ እሺ ከዛ እነሱ አናገሩኝ በቃ ያሽ አልኳቸው ከዛ ወደ ቡና ልጋባስ ለሞ መልቀቂያ ጦርነት እሺ እሺ ጦር እሱ ነው ጓና መፈልገው ምንድነው የተደረገው መልቀቂያ እንት ተባለ ያ መልቀቂያ አንሰጥም ነው እንግዲህ የኛ ልጅ ነው እኛ ታደገናል ምናምን አሁን ባለው ነገር ያው ያስኬዳል ማሳደገዋል አሳደገዋል በደንብ ወጃው ታውቃለች በረኛ መንጠቅ ከነሱ አሳደገው ለፍቶ ደክሞ መንጠቅ ብቻ ነው ከፖሊስ አውነት ነው አይ አሁን ላይ ነው ያንንም ታቀው ግን እነሱም የራሳቸው የሆነ ነገር መዘርጋት ነበርባቸው ሲስተም ገብቷል እንደዚህ አይነት መቶ የሚወስዱትን ሰዎች የሚጠቀሙበትን ነገር ማመቻቸት ነበር ለምሳሌ ቡና ገበያ በሰዓቱ ቢጠየቅ ለክለቡ ማድረግ የሚችላቸውን አንዳንድ ነገሮችን ቢጠይቁም ቡና ገበያ ያደርጋል ደጋፊም የሚያደርግ ነበር በሰዓቱ አለቀም ከማለት ማለት ነው ከዛ ጭቅጭቅም ተፈጠረ ምን አለ ከዛው አንተ ነው ፌዴሬሽኑ ማግቂያን ሰጠኝ ቆይ ከመስተት ወዲህ ያ ነገር አለ የሆነ ሌተስት መኪና የጀማል መኪና የጀማል መኪና አይደል የጀማል መኪና እንግዲህ ባለስልጣን በዛው ሰዓት እንደዛ አይ ነገር አሁን ጀማል ይቡና ደጋፊ ነው ወቀ እንደ ሁሉ ነገር አሁን አንሶላ ብርድ ልብስ ምናምን ነገር ሸራጫማ ወስዷል ተብሎ እሱን ይመልስ ተብሎ ጀማል አንዴ አንሶላ አመጣ እንደሱ አይደለም ልታ ጅንጎርጎር ነው ልታ ደሙ ይሄዳል ብርድ ልብስ እነሱ እነሱ ለዓለም ጀማል ለዓለም አልቀቀ ነው እና በኋላ በዛ ጫሪፍ መኪና ሲሄድ በሩ ሁለት ወሩ ላይ ተከፈቷል አዎ ያው ባለስልጣን የመጣ መስሏቸው ከፈቱ ማለት ነው ሲከፍቱ የግቢው አስተዳደር መርከቤ ነው ምናም ይባል ሰው የነበረ መሰለኝና እሱ ራሱ ማን ነው የመጣው ባለስልጣን አይነት ነገር ነው መሰለኝ ከዛ በሩ ሲከፈት የመኪናው አሊ ረጂ ሸራጫ ማይዘው ከዛ እኛ ገባንና ከዛ ሰውየው ራሱ ወጣ ማለት ነው እኮ መኪናው ታይቶ በቃ ታይቶ አሁን ይሄ ባለስልጣን ናቸው እነዚህ የሆነ በቃ እንትን ነገር ነው ተብሎ ስንወጣ ሶርድ ሰውየው ወጥቶ ሲያይ እኔ ነኝ ሸራጫን በድል ብቻ ከዛ ለምንድን ነው የከፈትከው ብሎ ሰውየው ሊገለው ጌታዬ እኔ ምን አቃለኝ መኪና ሲመጣ ጮህበት በጣም ጮህበት ያው እኛ ደግሞ ምናስረከበው እሱ ጋር ነው ከዛ አልቀበልም አለን እኮ ውጡ ተባለ አወጣ ተተኮሰ አይ ተተኮሰ ከዛ በኋላ ይሆናል ያመለጡት አመለጡ ሮጡ
ተታኮሰ ምንም አሁን እንትኑም ላይ አልኩ ነገር ላይ እንደዛ የሚል ነገር መጣ ግን እኔ እንጃ የተተኮሰ አይመስለኝ አይ ተተኮሰ ለማን እኔ ቢተኮሰ በእርግጠኝነት ከዛ በኋላ እዛ ግቢ አልገባማ አልገባም እኮ ከዛ በኋላ ከዛ በኋላ እኮ አንሰጥም ባሉ ጣሊያን ሄድክ ጣሊያን ጠፋና ጣሊያን ስትሄድ ገና እኮ አልሰጡም አልተሰጠኝም አልተሰጠም በዛ ናሽናል ቲም ነበር እኮ ጣሊያን ኦኬ ወዛ ወደ ጣሊያን ነበር 16 18 ተጫዋች ሄደ 16 ጠፋ ከ16ቱ አንዱ አንተ ነህ ለምንድን እንዴት ነው አጠፋፋችሁ ምንድን ነው እስቲ ምንም ፕላን ያለው ቡድን ሰርታችሁ ነው ሄዳችሁ ከዚህ አይ እኔ ምንም የሰራሁት ነገር የለም ፕላን ያለው አጠፋፋ አይመስለኝም ጠፋ ነው ስፔሻል አሁን እኔና ከኬኔዲ አንድ ክፍል ነበርን እና ኬኔዲ እንዲጠፋ አረከው አንተ ነው ነው ቆይ እንዴት አርጌ እና እኔ እንድጠፋ ያርጉኝ እነሱ ናቸው አይደለም አይ አንዴ ቶሎ መሰለህ አብለ ነው ጠፋ ነው አውጣ አይደለም እሺ ጥሩ ሄድን ቆይ ከመጀመሪያው ከሜዳችን በፊት ዶላር በፓስፖርት ታወጣ ያለ ኬኔዲ ለኔ ያወጣልኝ ዶላር አንተ የለህ እኔ ራሴን አወጣሁ ኬኔዲ ለኔ ያወጣልኝና እኔ ለኬሲ ከኬኔዲ ሲመጣ እኔ ለሱ ፍራንክ ልሰጠው ለምን ላወጣልኝ አዎ እንትን እንዲያደርግ ማለት ነው 150 ብር ነው አይ የተሰጠን አይደል ሰው በቃ ከዛ ማለት 150 ብር ተሰጠው አለ ለሱ ብቻ የሆነ ፍራንክ እንደምሰጠው ተነጋግረናል ላወጣልኝ አዎ ኬኔዲ ደግሞ ምንም ኪዝዝ ምንም ፍራንክ አባ የሚባል ነገር የለው አዎ እዚ ያርገበ ነበር 10 ሳንቲም ያዘ 5 ሳንቲም ይዞ ነበርና ያው ከሲመለስ እሱ ያው አዲስ አበባ ላይ የሚያርፈው የተወሰነ ቀን የሚዝናናበት ማለት ነው ከዛ ሄደን ማለት ነው ስለዚህ ብር ወስዷል ኬኔዲ ታው ይሄ ከኔ ተበድሮ ሊሰጥ ነው እኔ ያው ከመሄዱ በፊት አርብ ዕለት መጣ ቅዳሜ ቀን ሰኞ ነው የሚሄዱት ባንክ ደግሞ ቅዳሜ አይሰራም ነበር እና 2000 ብር ፌዴሬሽኑ እዛ አስቀምጦለታል ኮከብ ነበር ታስተሰሉ ኮከብ ነበር ኮከብ ተብሎ ብር አልገባም ነበርና ፌዴሬሽን ብር አግኝቶ በአካውንቱ ብር አስገብቶለት ያንን ሰኞ ሊወስድ እና አርብ ዕለት መጣ ሰኞ ከባንክ ሲያወጣ 2000 ብር ለኔ 20 ብር ሊሰጠኝ ጋብዣለሁ ጋብዘኝ ነው የሚሰጠኝ ከዛ በኋላ ወዛው ቀረባት አሁን ይሄ ልጅ አስቦበት አይደል ቤት በነገራችን ላይ ለኮሊንጅ አልመስልኝ ብር ልባንተ 150 ብር እና ከዛ ከገባን በኋላ ለሊት ላይ ነው ገብቷል ክፍል ከያዘም በኋላ ለሊት ላይ ወይ እንዴት ወጣችሁ ከኤርፖርት ከኤርፖርት ለምሳሌ መጀመሪያ ፓስፖርት እንትነ በክፍል ቁጥር ይቀ ነው የሚቀመጠው ወቃ ከኤርፖርት እንዴት ወጣችሁ ከኤርፖርት ያው ሰዎቹ በነገራችን ላይ በጣም ሰክረዋል ሰዎቹ ዘን አውሮፕላን ውስጥ ያሉ በሙሉ ሰክረዋል ብዙዎቹ ሰክረዋል እሺ አንድ ባለሀብት ነበር ኤርፖርት እንትኑ ላይ ፕሌኑ ላይ ገዝቶላቸው ሰክረዋል ያው ጠጥተዋል ሞቅታም አለ መውጣት ተፈልጓል እንደገና ቅዝቃዜ ነው ያለው ወቷል ወቅቱ የቅዝቃዜ ወቅት ነውና የረጅም ሰዓት ነው የምናርፈው ኦልሞስት ማታ ገብተን አዎ ማታ ገብተን ጧት ነው ፍላይቱ ግን ከዚህ ፍይ ተጫዋች ስለጠፋ እንኳን 18 ሰዓት 18 ቀን እኮ ማደር ነበር አዎ ከዛ የኤርፖርቱ ሰውዬ መውጣት ከፈለጋችሁ መውጣት ትችላላችሁ ወጣችሁ ሆቴል አደራችሁ እንደዚህ ነው ፍላይቱ ምናም ብሎ አናገራቸው መሰለኝ የኛን ሰዎች ኃላፊዎች እነሱ ደግሞ መተው እኛን አናገሩ ያው ማናገርም ይበሉት እንጂ ምን ማናገር አይደለም በቃ መውጣትም ተፈልጓል ሁሉም ሰው በዛ ሰዓት መውጣት ነው የሚፈልገው ኦኬ ተባለ ወጣን ከዛ ሆቴል ተያዘ ሆቴል ቅርብ ነው ለኤርፖርቱ ቅርብ ነው ተያዘ ማለት ነው ምክንያቱም ኤርፖርታቸው ከከተማው ትንሽ ወጣ ያለ ነው ከዛ እዛ ተያዘ ፓስፖርት ለማንም ሰው እንዳሰጠ ተብሎ ተነግሮታል ሪሴፕሽን ያለው ሰውዬ ማለት ነው ለሊት ላይ ታስረክበኝ ቡድን መሪው ለሪሴፕሽኒስቱ ይወለ የልጆች ፓስፖርት ማንም እንዳሰጠ ለኔ ያልተለመደ በሌላንት እሺ ከዛ ለሊት ላይ ሰራተኛ ሺፍት ሲደረግ ሪሴፕሽኖቹ ተቀያየሩ ሲቀያየሩ አሁን አየ የትራንዚት ሰዓት ነው ከዛ ለሚወጣው ሰው ሁሉ መስጠት ጀመረ አይደለም ያ ሰው እየተነገረ ሰውዬ ለቀየረው ሰው ያልነገረው ዝም ብሎ ሄዷል አሁን በስማቹ ስለተደረገ ቁልፉን ሰጠው ያይና ምንም ነገር ከሌለ ቢሳ ምናምን አንዳንዶቹ ሂሳብ ይኖርባቸዋል የኛን በቃ እንደ ካርታ እየፈወዘ ከዛ ሲወጡ እኔ ድምጽ ሰምቼ ቆይ መጀመሪያ እኮ እንደ ተስፊት ይጠፉ ፓስፖርት ሳይዙ እነሱ ለቱ ለሊት ላይ ማታ ላይ ጠፉ ተስፊትና ፒስ ፒስ ሰውም ደውሎ ነበር ተስፋይ ገብሩ ስልክ ላይ ምናምን ነገር ወጥቼ ምናምን አየውኝ ምናምን የሚል ነገር ሰምቻለሁ ስልክ ላይ እና ቼክ ሊያረግ ሲወጥ ያረጋ እና እንደውም አንድ ሰው አግኝቼ አናገርኩኝ ምናምን አለ እሺ ከዛ በኋላ ያው 16ታችን የጠፋ ነው ከዛ በኋላ 14ታችን ማለት ነው አሁን ምን ነበላ ያለው ቀድሞ ወርዱት ከዛ በኋላ 8 ልጆች እኔ ከዛ እነበላ ያ ሲወርዱ አራት ናቸው መሰለኝ አራት ናቸው አንተ ለምን ተነሳ? እኔ ልፈግድ ነው የተነሳሁት በሰዓቱ ማለት ነው እና የነጋጋ ስለነበረ ያው ስነቃ ድምጽ ሰማሁኝ ከዛ ከፍቼ ሲሄድ ሪሲቭ እንትኑ ሊፍቱ ነው የፊት ለፊት ነው ያለው
ከዛ ኬኔዲ ይሄዱ ነው ምናምን ስለው እንሂድ አለኝ። ምንም ደግሞ እጃችን ላይ እኮ የለም። ቅድም ኬኔዲ እናስጠፋ ያልከው ለዚህ እኮ ነው። ባትነግረው ኖሮ ስማ፣ ግን ኬኔዲን ደግሞ በሳይሙ ባየስተው እንዴት ብለህ ትሄዳለህ? ከዛ ደግሞ ኤርፖርት ነው እቃችን ያለው፣ ምንም እጃችን ላይ የለም፣ የለበስነው ቱታ ብቻ ነው ያለው። ከዛ ተነፍሰን ተከትለን ሄድን ማለት ነው። ስንሄድ መኪናው የሚችለው አራት ሰው ነው። ምን አይነት መኪና? ማርሴዲስ ነው። ምክንያቱም ከኤርፖርታቸው ከከተማው ራቅ ሌለ ወደ ከተማ ይዞ ሊሄድ ስድስት ሰው አልችልም ሲል ሁለት ሰው ሁለት መኪና ተሆነና ሶስት ሶስት ሰው። ስምንት ናችሁ እኮ? አይ ስምንት ስድስት ነበር። ከዛ በኋላ ነው የመጡት እናንተና። ቆይ እሱ አይደለም፣ ቆይ የመጀመሪያው እናንተ ግሩፕ ምድብ አንድ እነተ ስት ናቸው እነሱ። ከዛ በኋላ ምድብ ሁለት እናንተ ናችሁ። እኔ በላያ ለመንጀታ አየለ መንጀታ አለ፣ ኢማም አለ፣ ኬኔዲ አለ፣ ጌታውን አለ መሰለኝ። አዎ ጌታውን ያወሳው ልጅ። አይ ዱቄት። አዎ ከዛ እንትና ኢማምም አለ። ኢማም ነበር። አዎ የአየር መንገዱ አለ። አዎ ብቻ እንደዛና ሁለት መኪና ነበር። መኪና አይችልም ተብሎ ሁለት መኪና እንደተያዘ ትዝ ይለኛል። ሁለት ማርሼ። ማን ያነጋገራችሁ? ያ ማን ነው ያነጋገረ? እንደ እንትና መሰለኝ ነበላየ መሰለኝ ያነጋገሩት። በምን ቋንቋ ያነጋገሩ? አይደው ነው በምን እንዳናገሩት ትዝም አይለኝም። ከዛ ሁለት ሰው ብቻ ሁለት መኪና እንደተደረገ አውቃለሁ። ማርሴዲስ 100 ብር ዶላር ተብሎ 25 ብር አጋጭተን እንትን ልናደርግ ማለት ነው። እና ስንሄድ ከኔ ጋር ማን ነበር? እንደውም አንድ ልጅ መብራት ይዞን ቆመን፣ አንድ ልጅ ጋዜጣ ሲሸጥ ኢትዮጵያ ነው። ቆይ እሱን አይደለም ሀሳባችን ያስቀየረው? አዎ ከዛ እንዴ ምናምን መብራት ለኢትዮጵያ የሆነው ጋዜጣ የሚሸጥ እዛ በቃ ኖርማል ስራ ነው። ገብተዋል ጣሊያን ውስጥ ኖርማል ስራ ነው። ስለዚህ ጋዜጣ ሊሸጥ ነው እንዲ ያላቸው። ከዛ እንዴ እዚህ ጋር ቢፕስ አለ፣ በዚህና በዚህ ኪስ ያለው ቢፕስ አለ፣ በዚህና በዚህ አድርጎ ይሸጣል መብራት። ለካ እዛ ሀገር ጋዜጣ በጣም ነው የሚነበረው። ተጫዋች የነበረ ነው? አይ አይመስለኝም። ከዛ ጋዜጣ ደግሞ እዛ ሀገር በጣም ይነበባል ጠዋት ላይ በጣም እና መብራት ላይ ነው የሚሸጠው። ሰውም ይህንን ያውቃል፣ እዛ ላይ ይገዛል። እና ቲ ምናምን ብለን ከዛ ተያይዘን አበሻ ነው ምናምን ከዛ ሮም ገባን። ሮም ስንገባ በጣም ይበርዳል። ኤርፖርት ላይ ፍላይት ላይ አብረን የመጣችው ልጅ እዛ ውስጥ አገኘናት። ሮም ወደ ስራ ልትሄድ ጠዋት ገብታችኋለች የሆኑ ልጆች እንደዚህ እንደዚህ ብለዋል፣ አናገሯት አልመሰለኝ። ከዛ ወይኔ ጠፋችሁ፣ ተው እያልኳችሁ አለች። በቃ እኔ አሁን ስራ ልሄድ ነው፣ ምንም ማድረግ አልችልም። አበሾች የሚመጡበት ቤት እዚህ ጋር አለ ብላ ወስዳ አስገብታን የሻይ ምናምን ከፍላልን ሄደች ማለት ነው። ተጠጣሽ አይደል? ብርዱ ብርድ መሰለ። ከዛ እዛ ገባን፣ ኤርትራውያኖችም ነበሩ ምናምን ገባን። ከዛ ያው እነ መስፍን ፒስ እንደውም ሰው ጠፍቶባቸው እኛ ሰው አገኘን ኢትዮጵያን ኮሚኒቲ ምናምን ተብሎ አገኘን። ያው ድሮ በፖለቲካ የጠፉ ምናምን ሰዎች ነበሩ፣ ፍላይት ሁሉ ጠልፎ የሄዱ ልጆች ምናምን ነበሩ። ሬስቶራንት የነበራቸው እነሱ ጋር እነሱ ናቸው ኢትዮጵያ ኮሚኒቲ ኮሚኒቲ እነሱ ናቸው የሚያስተባብሩ ሱዳን ውስጥ አውሮፕላን ጠልፎ የሄዱ። ከዛ እኛ እነሱ ጋር ሄደን ስንቀላቀል ሁለት ሶስተኛው ግሩፕ ደግሞ እኛም ፍለጋ ስድስት ደግሞ መጡ እዛ ማለት ነው። እነ ፋሲል ፋሲል ቡቡ ጸጋዬ ባቲ አሸናፊ ሲሳይ እነኛ አሁን ሊጠፉ አይደለም፣ እኛ ሊፈልጉ ነው የመጡት። አሁን እነሱ ፍለጋ ላይ ያሉ በቴሌቪዥን ታዩ አይደል ከእናንተ ጋር። ከዛ በኋላ ማታ ላይ የኢትዮጵያ ቡድን ተጫዋቾች እንደጠፋን ተናገረ ማለት ነው። ቆይ በመስኮት ዘለው ነው የጠፉት ተብሎ? አዎ ተባለ። መስኮት ክፍት ስለነበረ ነው እንጂ የአዲስ አበባ ታሪክ ያውቃሉ መሰለኝ። ግን መስኮቱን የሆነ ሰው ርቀት አለ እንዴ? በጣም ትልቅ ነው። የሆነ ሰው ብቻ ክፍል ሲገባ መስኮቱን ከፍቶታል መሰለኝ። ያኔ በካሜራ ታየ። ከዛ በዚህም ዘለው ወርደዋል አይነት ነገር ነው የተናገሩት። እና ግን ምንም እንትን አላደረጉም። ከዛ በኋላ ባስ ላይ ሁሉ ሲያገኙ ሰዎቹ የጠፋን ሰዎች ምናምን እንደሆነ እያወቁ በቃ ከዛ በኋላ ልብሱ መቀየር እንዳለብን ተነገረ። አይ ቱታውን ገለበጣችሁ? ደግሞ አዲስ ቱታ ነበር የወጣ ሰዓት፣ ጥቁር በነጭ ሆኖ ኢትዮጵያ የሚል ጽሑፍ አለው እና አዲስ ቱታ ነበር። ፖሊስ ደግሞ ይፈልጋችኋል? ፖሊስ ደግሞ አይ ፍለጋ እንኳን አልነበር። ምክንያቱም መልክቷል እኮ ቡድን መሪው። ግን ራት የበላ ነው የዛ ሰዓት የገቨርንመንት ቤት ነው ይሄ። ራት ቤት፣ ቁርስ ቤት ምናምን የሚባል አለ፣ እንደ ቻሪቲ ምናምን የምትበላበት ቤት፣ ስደተኞች የሚበሉበት ቤት። እዛ ቤት ነው ራት የበላ ነው። እዛ ቤት ራት በልተን ያላለቀ ፎቅ ውስጥ ሁሉ እኮ ነው ያደርነው፣ በመብራት ምናምን ነገር። ከዛ በነጋታው ያው አሳለ መጠየቅ አለብን። ከዛ ወደ ፖሊስ ስቴሽን ሄደን እዛ ሰዓት የነበረው የካሜራ ማት የነበረው ጋዜጠኛ ልነግራችን ሞሪኖ ምናምን የሚቀረጹበት የረጃጅሙ አለ ዙም ነገር ተደርጎ ምናምን በቃ እኛ እዛ አሳለም ስንሰጥ አስራ ምናምን ተጫዋች ነው ገብተዋል፣ ይጻፋል ምን ይላል ያ ሁሉ ስንሰጥ መሸ። ጋዜጠኞቹ ጠብቆ ነበር እስክንወጣ ድረስ።
ከዛ በኋላ ማንንም ኢንተርቪው አልሰጠም በባ መኪና ይካም ነው አው ድካም አለ ምን አለ ለሊት ላይ ወደ ካሪታስ የሚባል አለ ወደ ሪፊጅ ካምፕ ነገር እሺ እዛው ሰዱን እዛ ስንገባራት ምናም ተፈጠን እንደ ካምፕ ነው ያው ሪፊጅ እንት የሚደረገው ቄስ ቤት ነው ካቶሊክ ቤት ነውና ቤተክርስቲያን ነገር ነው የገባችሁ ቤተክርስቲያን ነው አለ መስቀል አለ ራስያችን ላይ ምናምን እዛ ራታችንን በልተን አደረን ጧት ላይ ያው ኢትዮጵያ ቁንቱ ቁልፍ መፈጃ ቁልፍ አንዱ አሊ መፈታል ቻለ 9 ቁጥር ነው 9 ቁጥር ነው የተፈጠኝ እኔ ነኝ 9 ቁጥር ነው የተፈጠኝ እኔ 6 ቁጥር ሞከራሉ ገልብጮ ቁልፍ ልኮ ነው ከዛ ነበር ላይ ያጋደርኩኝ ማለት ነው ባራዳ እንት እናንተ ፈልጌ ነው እዛ ጋር እነሱ ጋር አደርኩኝ በላያና ጉልም አንድ ላይ ነበር መሰለኝ ጧት ላይ ኢትዮጵያን ኮሚኒቲ ድጋሚ መጡ ሌሎች ኮሚኒቲዎች ይፈልጓቸዋል ብለው ወደ ፒያሳ የሚባል አካባቢ ወደ ከተማ ይዘን ሲመጡ በቃ ፓስፖርት ያላዙት እነ ቡቡ ሁለት ሶስተኛው ግሩፕ ላይ ምድ 3 የሞት ምድ የሚባል ያለያዘ ነበር እሺ እኔም አላያስኩም ነበር ፓስፖርት ከዛ በኋላ አላያስኩም ብዬ ነው ተመለስኩ እጂ ያለው ግን አላያስኩም ብዬ ነው ከነሱ ጋር ተመለሰ ስንመለስ የኢትዮጵያ አየር መንገድ ፍላይት አየን ማለት ወይኔ ሄዱ በቃ ምና ኤርፖርት ናቸው ተብለን ነው የመጣ ነው አሁን እነኛ ሰዎች ኮሚኒቲ ያሉት ሊለቋቸው አልፈልጉ አዎ እንዴ በቃ ሰላም የፖለቲካው እንትን ማሪ ፈልጋሉ እኔ ደግሞ መጠየቅ አልችልም ነበር እድሜ 10 ምናምን ነው 16 ምናምን ነው እኔና ያዋሳው ልጅ ጌታውን አዎ ስለዚህ መጣሉ ተብለን ነው ለነገር ይሄ አንተን ቆይ በጠበቃ መጠየቃችንም ተብሎ እድሜ 18 አልሞላም ተብሎ ስንት ነበር እድሜ 16 ነው ምንም አንተ ከታዳጊ ቡድን ነው 16 አዎ 61 ነው የሚለው ትክክለኛ ከታዳጊ ነበር የሄድኩት ፓስፖርት የሚለው እንደዛ ነው ያው ፓስፖርት አይደለም ያዩት አዎ ከዛ አሳይለም ጠየቅነው በጠበቃ ያመካኝነት ነው አንታችንም ተብለ እኔ አልችልም ተብዬ ማለት ነው ከዛ የነሱን ፓስፖርት እኔም ልቀበራቸው ልጅ ብዬ ነው የሄድኩት አሁን እነፋሲል ለመመለስ ፈልገው እንጂ ለፓስፖርቱ አይደለም አውቆታ ያው በቃ ያን የነበረው ነገር እንትራ አልነበረም ብዙም የሚጥም ነገር አልነበረም እሺ ከዛ ኤርፖርት ስንሄድ አገኘናቸው ሁሉንም ማለት ነው አይ ሄዱ አልኩ አይ ሄዱ መለሰ ባሩ ብቻ ነው ካለ አይ እኮ እነሱ ሱቅር ተባለና የነሱን ጉዳይ አስጨረሰ አብራቸው ና ተብሎ ሱቅር ለይቱ ተመለሱ ማለት ስንገባ ግን ሁሉንም አገኝተናቸው አንዱ ሰው ገብረኔን አገኝተናል አሰልጣዮቹ ነው ዋናው ኮች ምን ጌታ ነው ገብረ ኮች አገኝተናል ተስፋዬ ገብረ ተስፋዬንም እንትናንም አገኝተናል ተጫዋቾቹ ሁለቱ የመጡት ደሳለኝና እነሱ ለምንድን ነው ያው እነሱ ዘሪውን ወጥቶ ነበር ተመለሰ እንንጃ አላቀም የሶስተኛ ግሩፕ ላይ እንዴት እንደሆነ አላቀም ያው ደሳለኝ ኤክስፒሪያንስም ስለነበረው ለደሳለኝ በመሸኘት የታወቀ የታወቀ ነው እሱ አይጣፋም በመሸኘት ተው ዘሪውን ግን ሚስቱ ጋር ደወለ መሰለኝ አይቲንክ ሯጭ ነበርሽ ሚስቱ መብራት አይደል እሷ ነበርሽ አይቲንክ ተጥፋለችው መሰለኝ እንደዛ ነው ከዛ በኋላ ነው ተሸለመ ወርደሽ ትታ የተቀርታም ያለ ምናምን ነገር ነው አይ ተቆረጠ ብር ምናምን አልሰጧቸው ብር የሰጧቸው አይመስልም ትታ ምናምን ሰጧቸው መሰለኝ በሰዓቱ ምናምን እና ከዛ በኋላ ያው ባህሩ የነሱን ጉዳይ ጫርፍና እናናባለ አ ከዛ በኋላ የችግር የፈጠረ የኔ ኬዝ ነበር ያው ጠበቃው መምጣት አለበት ሎየሩ ምናምን ተብሎ እነኛው አውሮፕላኑስ ገቡ እንደዛ ሄዱ አራቱ አራቱ ፋሲል ኖ ኖ ኖ አልሄዱም እንጂ ማንም ሁሉም ተጫዋቾች የኛን ፓስፖርታችንን እና ትኬቱ ምናምን እንትን መደረግ አለበት አ እሺ መደረግ ስላለበት ተጫዋች ማንም የለም ባህሩ ብቻ ነው የቀረው እነሱ ተመለሱ ኮቾቹና እንደውም ቀድሞ መጥተው ኢንተርቪው ሰጡ ይመጣሉ ብለው አ ይመጣሉ ብለው ባህቱ ባሩ እንደውም ቀርተዋል ታዲያ መለሰ ባሩ እሺ ቀረን ከዛ በኋላ ትኬታችን ተስተካከለና በነጋታው ቋንታ አልገባም እኮ ጠበቃ ይምጣ ተባለ እኮ እኔም አልገባውም ከዛ በኋላ ጠበቃው ኑ ተባለ መጀመሪያ አንተ እንግዲህ ማመልከት ምንም ነገር በጠበቃው በኩል ሁሉ አንተ ነው ስጋባን መጀመሪያ የፖሊስ እንትኖቹ ጋር ሴክሬታሪዎቹ ጋር ገባን ተጠየቀ መመለስ ተፈልጋላችሁ አሻራ ታየ መጀመሪያ አ ሁላችንም ሰጠናል እሺ አሻራ አልነበረም በጽሁፍ ነው በተፈጠው መመለስ ተፈልጋላችሁ መመለስ አትፈልጉ ሎየሩ የኔ ሎየር ነው ያለው ምክንያቱም ያው ፓስፖርታችን ከተቀበልን በኋላ ማስገደድ ነገር ምናምን ካለ ብለው ነው ሲጠየቁት የኛ መብት ነው እንደዚህ ለፊት ማወቅ ይፈልጉት አይ መመለስ እንፈልጋለን ብለ የኤምባሲም ሰዎች ነበሩ የኛ ጋር የነበሩት ኤምባሲ ሰዎች እነሱ ነበሩ በእነሱ አስተርጓሚነት ያው መመለስ እንፈልጋለን አሉ ኦኬ እሺ ተባለ ከዛ ትኬታችን ተስተካከለ ወደ ሆቴል መጣን ጠበቃ እስከ ፍላይት ውስጥ እስከምገባ ድረስ የመጨረሻው ሳደርስ አብሮኝ ነበር ሐሳቡ ከቀየርክ እሺ አንተ ግን መመለስ ፈልጋለህ አኔ መመለስ ፈልጋለሁ ብለህ በቃ መጨረሻ ላይ ተባብተን ያው ተመለሰን ማለት ነው እሺ ስትመጡ ደግሞ እዚህ ችግር አለ ነበር ስንመጣም እዚህ ኤርፖርት ላይ ያ ባህሩ እኔ ያለፍነት ነው ስላለው መለሰ ወጭ ስሪክ በቃ ባህሩ እሺ አሸናፊ ሳይ ነገር ብላል ምንድነው አቤት ፖሊስ አቤት ፖሊስ መኪና ጸጋይዋትን ያስወቀዋል በመስኮት በኩል ነበረች አቤት ፖሊስ መኪና ምናምን አረተው አረተው ላምን ሲል ምንም እኮ የለም አሞራን የሚታየው
ከዛ ባህሩን ያለው ምንም ችግር የለው መለሰ ባህሩ ሶሪ እኔ ከተፈለጉ አመጣቸዋለሁ ያለና ሊይዟቹ ነበር አዎ ሊያስቀምጡ ነበር ከዛ ያው በዚ ስፖርት ኮሚሽን ከዛ በየ አውጡ በሳምንት ሁለቴ ምናምን እየተጠራን ኢንተርቪው ያደርጉን ነበር ከኢትዮጵያ ብሔራዊ ቡድን ግጥጣቂ ካሊ ረዲ ጋር ግን ቆይታ አላለቀም ሳምንት ተመልሰን እንመጣለን መልካም ጊዜ ይሁንላችሁ